ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የባርሽ ኪችን ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የበሰለ የበግ ዱለት ልሰራላችሁ አስቤ ግብአቶችን ይዤ ቀርብ ያለውኝ፣ እንግዲህ ትከታተሉኛላችሁ ማለት ነው። እዚህ ጋር ለዱለቱ የሚያስፈልጉ ነገሮችን አቀራርብ ያለውኝ። ያው ዋናው ነገር ዋናው ግብአታችን ጨጓራ ነው። ጨጓራ እዚህ ጋር አለ። እንግዲህ ገና በደንብ አልተጸዳም፣ እንዲሁ እንደመጣ ማለት ይቻላል። ለቅለቅ ነው የተደረገው። ብዙ የሚወጡ ነገሮች ይኖሩታል። ስለዚህ አንደኛው ግብአታችን ያው ዋናው ግብአት ጨጓራ ነው። ጨጓራ እዚህ ጋር አለን። እዚህ ጋር ደግሞ ቀይ ስጋ አለን። ቀይ የበግ ስጋ አለ ማለት ነው። ከስጋውም እንደዚሁ የሚወጡ ነጫጭ ነገሮች አሉ። እሱንም አውጥቼ አጽድቼ ያሳያችኋለሁ ማለት ነው። ቀጣዩ ግብአት ደግሞ ላት አለን እዚህ ጋር። ላት እንግዲህ እንደ ፍላጎታችሁ ነው፣ አለመጨመርም ትችላላችሁ። እኔ ግን ላቱን ስለምፈልገው ላት አቅርብ ያለውኝ እሱንም ጨምራለሁ ማለት ነው። እዚህ ጋር ደግሞ ጉበት አለኝ። ጉበቱም እንደዚሁ ሳይጸዳ ነው ያቀረብኩትኝ። እሱንም ነጫጮቹን ነገር አወጣለሁ። እንደገና እንደዚህ መተን የምናጸዳው ከላይ የምናነሳው እንትን አለ፣ እሱንም አሳያችኋለሁኝ። እሱን እናጸዳለን። እዚህ ጋር ኩላሊት አለኝ። ኩላሊቱም እንዲሁ ከነንትኑ ነው ያለው፣ ከነስቡ ነው ያለው። እሱንም አጸዳላችኋለሁ ማለት ነው። ልብ መጨመር ከፈለጋችሁ ልብ መጨመር ትችላላችሁ። ሌላም መጨመር የምትፈልጉት ነገር ካለ መጨመር ይቻላል። እና እዚህ ጋር ደግሞ ዱለቱን ለመስራት የሚያስፈልጉኝ ቅመማ ቅመሞች አሉ፣ እነሱንም አሳያችኋለሁ። እዚህ ጋር በደቃቁ የተከተፈ ቀይ ሽንኩርት አለኝ። እዚህ ጋር ደግሞ ከጎን በደቃቅ የተከተፈ ቃሪያ አለ ማለት ነው። እንደገና እዚህ ጋር ሚጥሚጣ አለ። ሚጥሚጣ ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ አለመጨመርም ትችላላችሁ። ብዙ ችግር የለውም። እዚህ ጋር ደግሞ የተነጠረ ቂቤ አለኝ። እዚህ ጋር ዘይት አለኝ። እዚህ ጋር ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ። እዚህ ጋር ኮረሪማ አለኝ ማለት ነው። ሌሎችም ቅመሞችን መጨመር እንፈልጋለን ካላችሁ መጨመር ትችላላችሁ። ለምሳሌ ቁንዶ በርበሬ እኔ የለኝም፣ እሱም ካላችሁ መጨመር ትችላላችሁ ማለት ነው። ስለዚህ እነዚህን ግብአቶች ተጠቅሜ ቆንጆ የበሰለ የበግ ዱለት ሰራላችኋለሁ። አሁን እንዳሳየኋችሁ ቅድም ሁሉም እዚህ ጋር ያሉት ነገሮች አልተጸዱም፣ ገና እንደመጡ ነው ማለት ነው። እሱን አጽድቼ ይዤላችሁ እመጣለሁኝ። ተከታተሉኝ። ለባርሽ ኪችን አዲስ የሆናችሁ ሰብስክራይብ አድርጉኝ። አመሰግናለሁ። እሺ ተመልካቾቼ፣ እንግዲህ እዚህ ጋር ቅድም እንደነገርኳችሁ በጣም ጨጓራው መጸዳት አለበት፣ በጣም ቆሻሻ ነበረው። አሁን ልዩነቱ ራሱ ይታያችኋል ብዬ አስባለሁኝ። እንደ ልብስ ነው ያጠብኩትኝ እና ጽድት ብሏል። አሁን ከስርም እንደዚህ ቆንጆ ሆኗል። እነዚህ እዚህ ጋር የነበሩትን ነገሮች በደንብ መውጣት አለባቸው። የተለጣጠፉት ነጩ ስጋ ማለት ነው፣ እሱ በጣም መጥፎ ስለሆነ እሱን ከላዩ ላይ ማንሳት አለብን። ጉበቱንም እንደዚሁ አላሳየኋችሁም። እሱንም እንደዚህ ስትመቱት ከላይ ያለችው ይቺ ስሷ ነገር ትነሳላችኋለች። እሱን መላጥ ነው። እኔ አሁን ልጬ ነጩን ነገር አውጥቼ ነው ያቀረብኩት ማለት ነው። እንደዚህ ቆንጆ ሆኗል። ላቱንም እንደዚሁ የሚወጣ ስጋ ነገር ነበረው፣ እሱን አውጥቻለሁ። ስጋውም እንደዚህ ንጹህ ሆኗል። ኩላሊቱም ከስቡ ነገር ቅድም ያሳየኋችሁ ልጨዋለሁ ማለት ነው። ጊዜ እንዳይወስድ ነው እሱን ያላሳየኋችሁ። ስለዚህ በደንብ እንደዚህ ከተጸዳ በኋላ በተለይ ጨጓራው በጣም መታጠብ አለበት፣ በተደጋጋሚ ውሃ እየተቀያየረ። ከዛ በሎሚ የተወሰነ ደቂቃ ዘፍዘፍ አድርገን ስናቆየው በደንብ ንጹህ ይሆንልናል ማለት ነው። በደንብ እናለቀልቀውና እንደዚህ አሳምረን እናቀርበዋለን ማለት ነው። ስለዚህ አሁን እንትን የሚለን ይሄኛውን ፀጉሩን ነገር የጨጓራውን የላይኛውን ፓርት እንዴት አድርገን እንደምናነሳው ነው ማሳያችሁ ቀጣይ። እሱን እዚህ ጋር ውሃ አጥጃለሁ። እዚህ ጋር ሞቅ እያለልኝ ነው፣ ብዙ መፍላት አይጠበቅበትም። ስለዚህ በዚህ ውሃ ጨጓራውን እንዴት አድርጌ እንደማነሳ አሳያችኋለሁ። አብራችሁኝ ሁኑ። ቪዲዮ ከተመቻችሁ ላይክ አድርጉልኝ። እንዲሁም አስተያየት ካለ እንደዚህ ብታደርጊ እንደዚህ ብትሰሪ የምትሉኝ ኮመንት ካላችሁ ኮመንት ሴክሽኑ ላይ አስቀምጡልኝ። በጣም አመሰግናለሁ። ጨጓራውን ወደ ማጽዳት እንሄዳለን።
እሺ አሁን እንግዲህ ጨጓራችን እንደዚህ ዝርግት አድርጌዋለሁ ማለት ነው። ያው ትልቅ ስለሆነ የተወሰነ መቁረጥ አለብን እየቆራረጥን ለማጽዳት እንዲመቸን እንደዚህ ይሄን ፓርት ማለት ነው። አሁን እዚህ ጋር የሞቀው አለን እሱ ጋር እናስገባዋለን ለማጽዳት እንዲመች ነው እንደዚህ ማደርገው። በቃ አሁን እንደዚህ ከሆነ እዚህ ጋር ውሃችን ሞቆልናል። ምንድነው የምናደርገው በጣም መፍላት የለበትም ውሃው። እንደምታዩት እንደዚህ ግብት አርጋችሁ ነው የምታወጡት። በቃ በቂ ነው። ስቶቫችን እንለቅላለን ውሃው እንዳይፈላብን። አሁን እንደዚህ ከዘረጋን በኋላ እንደዚህ በቢላ ያው እንደምታዩት በጣም በቀላል መንገድ ማለት ነው እንደዚህ ይላጠድ ነው። እንደዚህ ካደረግን በኋላ እናዞረውና አሁንም ፋጥነውን ፓርት እንደዚህ በጣም ጽዳት ይፈልጋል የብለት ስራ እንደምታዩት አሁን ቁሽሽ አደረገው ባንድ መስፈያውን ጨጓራው። ያው ጸጉሩ ፓርት በጣም መጸዳት አለበት። ለእይታም ደስ አይልም ለጣዕምም እንደዚህ ተጸድቶ ሲሰራ ነው ቆንጆ ነው። አሁን እንደዚህ ካጸዳን በኋላ ደግሞ ንጹህ ውስጥ ወስደን እናለቀልቀዋለን ማለት ነው። ይሄኛው እዚህ ጋር ሲጸዳ ከላዩ ላይ የረገፈውን ፓርት በውሃ አጥብ አድርገን እናስለቅቀዋለን። እንደዚህ ማለት ነው። አሁን ኦልሞስት ጸድቷል። ይህ ውሃው ያስለቅቀዋል። እንደምታዩት ነው ጸርቷል ማለት ነው። እዚህ ጋር የምታዩቸው ነገሮች በውሃ የሚለቁ ነገሮች ናቸው። ተቀፋቂ የረገፈው ነው። ስለዚህ እሱን እናጸዳለን ማለት ነው። እንደዚህ እያደረግን አሁን በሰራ ነው መልክ ሌላውንም እየቆረጥን ለመፈቅፈቅ እንዲመች እያደረግን እንደዚህ ማለት ነው። አሁን ውሃችን ውስጥ እንደዚህ እንከታለን። ያው በቀላሉ ድምፁ ከረበሻችሁ እንግዲህ ይቀጣል። ያው በዚህ መልክ ታጸዳላችሁ ማለት ነው። ስለዚህ እኔ ሙሉ ጓራዬን እንደዚህ ፍቄ አጥቤ ንጹህ አድርጌ ይዤላችሁ እመጣለሁ። ቀጣዩን ስቴፕ ደግሞ አብረን እናያለን። እሺ እንግዲህ ተመልካቾቼ ጨጓራው በዚህ መልኩ በጣም ቆንጆ ሆኖ ተጸድቶ መጥቷል ማለት ነው። አጥበነዋል፣ ፍቀነዋል፣ በደንብ ቆንጆ ሆኗል። እንደዚህ ልክ እንደዚህ ሲሆን ኦልሞስት አሁን ለመከተፍ ወይም ደግሞ ለመፈጨት ደርሷል ማለት ነው። ስለዚህ የቤታችሁ የምትከትፉ ወይም
በእጃችሁ የምትከትፉ ካላችሁ እንዴት እንደምትከትፉ ላሳያችሁ። ማስፈጨት የምትፈልጉ ካላችሁ ደግሞ ያው ይሄኛውም አነስ አነስ አድርጋችሁ ቆራርጣችሁ ማስፈጨት ወይም መፍጫ ካላችሁ መፍጨት ነው ማለት ነው። ስለዚህ እቤት ውስጥ መክተፍ የምትፈልጉ እንደዚህ ተዘረጓትና በቀጭን በቀጭኑ ማውጣት ነው። ላይክ እንደዚህ ማለት ነው። እንደዚህ እያደረጋችሁ በቀጭን ታወጡትና ሰብሰብ አድርጋችሁ ይዛችሁ መክተፍ ነው አንድ ላይ። እንደዚህ እንደዚህ ማለት ነው። በዚህ መንገድ ልክ እንደዚህ ሰብሰብ አድርጋችሁ ከያዛችሁ በኋላ ጠጋ አድርጋችሁ ከእጃችሁ ቢላችሁ በደንብ ስላችሁ እንደዚህ መክተፍ ነው። በትዕግስት እንግዲህ እንደዚህ እያደረጋችሁ ትከትፋላችሁ ማለት ነው። ቤት ውስጥ የምትከትፉ ግን ደግሞ አይ ለምን እንደዚህ ካላችሁ ደግሞ በመፍጫ ወስዳችሁ ማስፈጨት ትችላላችሁ። በነገራችን ላይ ለብ ለብ ክትፎ ከሆነ የምትሰሩት እና ማስፈጨት የምትፈልጉ ከሆነ እንደዚህ ጨጓራችሁን ካጠባችሁ ካስተካከላችሁ በኋላ ጉበታችሁን ሙሉንም ካስተካከላችሁ በኋላ አንድ ላይ አድርጋችሁ ማስፈጨት ትችላላችሁ። ለብ ለብ ከሆነ ማለት ነው። የመሰለ ከሆነ ግን የምትሰሩት ዱለት ጨጓራው መጀመሪያ መብሰል ስላለበት ጨጓራውን ለብቻ ነው እንትን ማለት ያለባችሁ ማስፈጨት። ግን ለብ ለብ ከሆነ ጨጓራችሁንም ጉበቱንም ቀዩንም ስጋ አንድ ላይ ታደርጉና የምታስገቡትን ቅመም አስገብታችሁ ነጭ ሽንኩርቱን እንዲሁ ልጣችሁ ሮዝመሪ፣ ቀይ ሽንኩርት፣ ሌሎችም ማስገባት የምትፈልጓቸው እርጥብ ቅመሞች ካሉ እነሱን አንድ ላይ አድርጋችሁ ሁሉንም ነገር ስታስፈጩት በጣም ቆንጆ ነው የሚሆነው። ጣዕሙ ራሱ በጣም የተለየ ነው የሚሆነው ከቅመሙ ጋር አብሮ ሲፈጭ ማለት ነው። ካስፈጫችሁት በኋላ ሌሎች የምትጨምሯቸውን ቅመሞች ትጨምሩና ደረቅ ቅመሞችን የተወሰነ ታስቀምጡታላችሁ። ከዛ በኋላ ለብ ለብ አድርጋችሁ መብላት ነው ማለት ነው። በዚህ መንገድ ጨጓራችሁን ትከትፋላችሁ። ስለዚህ ጨጓራውን እንደዚህ ከትፌ ይዤላችሁ እመጣለሁ። እሺ፣ አሁን እንግዲህ ጨጓራችንም በዚህ መልኩ እንደዚህ ድቅቅ ብሎ ተከትፎ መጥቷል ማለት ነው። ስጋችንም እንደዚህ በእጄን የከተፍኳቸው ሁሉንም ላታችንም በዚህ መልክ ተከትፏል። ኩላሊትና ጉበቱም እንደዚህ ተከትፏል ማለት ነው። እንዳልኳችሁ ማስፈጨት ከፈለጋችሁ ማስፈጨት ትችላላችሁ። ስለዚህ አሁን ወደ መስራታችን ወደ መጥበሳችን እንገባለን ማለት ነው። እዚህ ጋር መጥበሻ እያጋልኩኝ ነው። መጥበሻችን ላይ ትንሽ ዘይት እናደርጋለን። ቅቤም ስለምንጨምር ዘይት አናበዛም። ስለዚህ ዘይታችን ሲግል እዚህ ጋር ቅድም ያሳየኋችሁን ነጭ ሽንኩርት እንጨምራለን ማለት ነው። ከዛ ቀይ ሽንኩርት እንጨምራለን። ነጭ ሽንኩርታችንን የተወሰነ በዘይት እንደዚህ ጥብስ ጥብስ ካደረግን በኋላ ቀይ ሽንኩርታችንን እናስገባለን። እዚህ ከነጭ ሽንኩርትና ከዘይት ጋር ቀይ ሽንኩርታችንን ጥብስ እናደርጋለን። ያው ጨጓራው ትንሽ መብሰል ጊዜ ስለሚወስድ ቅድሚያ የምናስገባው ጨጓራውን ነው። ከዛ ሌሎችን እንቀጥላለን። እሺ፣ አሁን ኮረሪማችንን እናስገባለን። ኮረሪማ በዛ ቢል ጥሩ ነው።
ከዛ ደግሞ ሚጥሚጣችንን እናስገባለን። አሁን ቅቤ እዚህ ላይ ተወሰነ ነው የምጨምረው። መጨረሻ ላይ ነው ቅቤውን ማረገው፣ ግን አሁን ትንሽ ኮረሪማውን እና ሚጥሚጣውን ለማዋሃድ የተወሰነ እንደዚህ አሁን የተወሰነ ጥብስ አድርገናል። ጨጓራችን እንጨምራለን ማለት ነው። እንደነገርኳችሁ ለመብሰል እሱ ትንሽ ስለሚከብድ ቅድሚያ አስገብተን የተወሰነ ብለን እንጀምራለን። እንግዲህ ጨጓራችን እንደዚህ እየበሰለልን ስለሆነ አሁን ቀይ ስጋችንን አብረን የተወሰነ ለማብሰል እሱን እናስገባለን። ሁለቱን ደግሞ የተወሰነ እናበስልና ከዛ ቀሪዎቹን እናስገባለን። አብራችሁኝ ሁኑ። እሺ ስጋ ቀይ ስጋችንና ጨጓራችን እንግዲህ በዚህ መልኩ በስሎልናል። አሁን ቀሪዎቹን ነገሮች እንጨምራለን። ላታችን እናስገባለን። ኩላሊቱና ጉበቱንም አብረን ጨምረን አንድ ላይ እናበስለዋለን ማለት ነው። አሁን በደንብ ብስል እናደርገውና ጨውና ቃሪያችንን እንጨምራለን። የተወሰነ ቅቤም ቅድም ትንሽ ስለሆነ ያደረኩት ጨምርበታለሁ። ቆንጆ እየሆነልን ነው። እንግዲህ ዱለታችን ወደ ማጠናቀቁ ደርሰናል። አሁን ቅቤያችን እዚህ ጋር ቅድም ያስተረፍነው ቅቤ እንደዚህ እንጨምራለን። ጨዋችንን የሚበቃውን ያህል እንደዚህ እንጨምራለን። ከዛ ምን ይቀራል? ቃሪያ፣ እሱንም እንደዚህ በጣም ቆንጆ ሽታ ነው የሚሸተው። በጣም ነው ደስ የሚለው። አሁን እዚህ ጋር እንግዲህ የሰራነውን ነገር መቼም ቀምሼ መንገር አለብኝና እስኪ አሁን የሰራሁትን ዱለት ቀምሼ ልንገራችሁ። እንግዲህ ዱለታችን ይህን በመሰለ መልኩ ለገበታ ተዘጋጅቶ ቀርቧል ማለት ነው። ለመብላት በጣም ጓጉቻለሁኝ። እስኪ ልቅመስና ልንገራችሁ። ሚጥሚጣ ከፈለጋችሁ ከጎን እንደዚህ መጨመር ትችላላችሁ። እንብላ። በጣም ነው የሚጣፍጠው። ስሩና ሞክሩት። ማስተያየት ካላችሁ ኮመንት ሴክሽን ላይ አስቀምጡልኝ። ስለምታበረታቱኝ
በጣም አመሰግናችኋለሁ። እወዳችኋለሁ። ቴንክ ዩ